የአብይ አህመድ አገዛዝ በአማራ ህዝብና በኦርቶዶክሳውያን ላይ የሚፈጽመው ጭፍጨፋና ግፍ ይበልጥ ተባብሷል ተብሏል አገዛዙ ወታደሮቹን ወደ አማራ ክልል ካሰረገ በኋላ ሰበብ እየፈለገ አርሶአደሩን መጨፍጨፍ ገዳማትን በከባድ መሳሪያ መደብደብ መነኮሳትና ምእመናንን መግደል ከጀመረ ሰነባብቷል የአገዛዙ ወታደሮች ርኩሰት የተሞላበትን ጭካንያቸውን በገዳም ውስጥ ኦርቶዶክሳውያንን በቪዲዮ እየቀረጹ በመግደል ይፋ አድርገዋል ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ በዚህ መሰናዷችን በማህበራዊ ሚዲያዎች በስፋት መነጋገሪያ ስለሆነው የአገዛዙ ወታደሮች አስነዋሪ ተግባር የምንመለከት ይሆናል በተጨማሪም በአማራ ህዝብ ላይ የዘር ማጥፋትና የዘር ማጽዳት የመሳሰሉ ከባድ ወንጀሎችን የፈጸሙ መንግስታት ተጠያቂ ሲሆኑ የማይታየው በራሱ በአማራ ድክመት ስለመሆኑ የተነሳውን ነጥብ እንቃኛለን በሌላ በኩል በህግ ማስከበር ሽፋን የሚፈጸሙ ጸረ አማራ እርምጃዎችን በተመለከተ በአማራ ክልል ምክር ቤት የአብን በተወካዮች ተወካዮች የሰጡትን መግለጫ አካተናል እናንተም እስከ መጨረሻው አብራችሁን እንድትሆኑ ለቻናላችን አዲሱ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ወደ መሰናዳዎችን እንለፍ ይህ ኢትዮ ታይምስ ነው የመንግስት ወታደሮች ግድያ ሲፈጽሙ የሚያሳይ ተንቀሳቃሽ ምስል እንዲሁም የቆመ ምስል በማህበራዊ ትስስር ገጾች ላይ ተሰራጭቶ መነጋገሪያ ሆኗል ይህ ተንቀሳቃሽ ምስል ወይም ቪዲዮ እንዲሁም ፎቶ የመከላከያ ሰራዊት አባላት ልብስ የለበሱና መሳሪያ የታጠቁ ሰዎች በሲቪሎች ላይ ግድያ ሲፈጽሙ የሚያሳይ ነው ጉዳዩን ይበልጣ አስደንጋጭ ያደረገው ደግሞ ድርጊቱ የተፈጸመው በገዳም ውስጥ መሆኑ ነው መንግስት ይፋዊ ጦርነት ባወጀበት የደብሬ ሊያስላሴ አንድነት ገዳም ውስጥ በኦርቶዶክሳዊያን ወጣቶች ላይ የተፈጸመ ስለ መሆኑ መረጃዎች ወጥተዋል ይህን አስነዋሪ የመንግስት ወታደሮች ድርጊትን የህዝብ ተወካዮች ምክር ቤት አባላትን ጨምሮ በርካቶች እያወገዙ ይገኛሉ አንዳንዶችም ግድያውን በተመለከተ ያገኙትን መረጃ ይፋ አድርገዋል ከነዚህ መካከል ኤልሻዳ የጊዮን ልጅ በሚል ገጽ ላይ የሰፈረ አንድ ጽሁፍ ከግድያው ጋር በተያያዘ አንድ ጽሁፍን አስነብቧል ቪዲዮውን በምችለው መጠን እየመረመርኩት ነው ይላል ጽሁፉ ሲያክልም ቀጥሎ የምናቀርብላችሁን ሀሳብ በማህበራዊ ትስስር ገጹ ላይ አጋርቷል ቪዲዮውን በምችለው መጠን የሚመረምርኩት ነው ለሚያገዙኝ ሰዎችም ቪዲዮን በመላክ ለማጣራት እየሞከርኩኝ ነው በዚህም መሰረት ከሚታየው ፎቶና ተንቀሳቃሽ ምስሉ ከጥያቄ ጋር ለአንድ የመከላከያ መኮንን ለሆነ ሰው ልኬለት የክልል ልዩ ኃይሎች በዋናነት የሲዳማ ልዩ ሀይል ጥቁር ክላሽ የለውም ወታደራዊ ኮዳም በመከላከያ ሎጂስቲክስ ብቻ የተወሰነ በመሆኑ ኮንቬንሽናል ውጊያ ከተደረገባቸው የአማራና አፋር አካባቢዎች በስተቀር የክልል ልዩ ኃይሎች ኮዳውንና የመከላከያ እግረኛ ሰራዊት የሚጠቀምባቸውን የተጥቅ መሸከሚያ ቀበቶዎችን ጭምር የመታጠቅ እድል የላቸውም ብሎኛል ጥቁር ክላሽ ይዞ የሚተኩሰውም ሆነ በተንቀሳቃሽ ምስሉ ላይ እንደሚታየውም ከመሀል ተመርጦ መጥቶ እንዲገድል የታዘዘው የመከላከያ አባላት ናቸው የሚል ምላሽ ተሰጥቷል ሌላው የመከላከያ መኮንኑ ያነሳልኝ ወሳኝ ነጥብ ይህ ግድያ በሲዳማ ልዩ ኃይል አባላት ብቻ የተፈጸመ ቢሆን ለመግባቢያነት የሚውለው ቋንቋ ሲዳምኛ እንጂ አማርኛ ሊሆን አይችልም ቪዲዮውን የሚቀርጸው ሰውም የመከላከያ የኢንቴሊጀንስ ክፍል ሰራተኛ ሊሆን እንደሚችል ባልተለመደ ሁኔታ ካለፉት ሁለት አመት ጀምሮ የመከላከያ ኢንተልጀንስ ባልደረቦች ሆም ብለው የክልል ልዩ ሀይሎችን ሲቪልና የፌዴራል ፖሊስ ልብስን በመጠቀም በኦፕሬሽኖች እንደሚሳተፉ ጭምር ነግሮኛል በተጨማሪም ሟቾቹ ከወደቁ በኋላ የሚያሳየውን የተንቀሳቃሽ ምስል ክፍል ዙም ሲደረግ እነዚህ በግፍ የተገደሉት ወንድሞች በአንገታቸው ላይ የኦርቶዶክስ እምነት ተከታዮች የሚያደርጉትን ማህተም ማድረጋቸውን ተመልክቻለሁ ሲል ነው ኤልሻዳ ልጅ በሚል የማህበራዊ ትስስር ገጽ ላይ አነጋጋሪ ስለሆነው ና በማህበራዊ ትስስር ገጾች እየተዘዋወረ ስላለው ምስልና ፎቶ መረጃ ያጋራው። በሌላ በኩል አቶ ክርስቲያን ታደለ ይህንኑ ምስል በማጋራት የተፈጸመው ጭፍጨፋ ዓለም አቀፋዊ ወንጀል ነው ብለዋል የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ትስር ገጻቸው ላይ ባስነበቡት ጽሑፍ በደብሬ ላያ አጼ መልካ ስላሴ ገዳም ባሉ ገዳማውያን መንኮሳት ገዳሙ በሚያሳድጋቸው ህጻናትና መንፈሳዊ ፈውስን ፈልገው በገዳሙ በነበሩ ጸበልተኞች ላይ የመንግሥት የጸጥታ ኃይሎች የፈጸሙትን ከህግ ውጭ የሆነ ጭካን የተሞላበትን ግድያ በጽኑ እንደሚወግዙ አስታውቋል ራሱን የጋራ የጸጥታ ገብረ ሀይል እያለ የሚጠራው ቡድን የኢፌድሪ ህገ መንግስትንና ኢትዮጵያ የፈረመቻቸውን አለም አቀፍ የሰብዊ መብት ድንጋጌዎችን በሚገረስስ መልኩ ባልተመጣጠነ ያለ ልዩነት ጭካኔ በተሞላበት አኳኋንና ከህግ ውጭ የፈጸማቸው ግድያዎች የማንነት ተኮር ጅምላ ና ከፍተኛ የሰብዊ መብቶች ጥሰቶች ተብሎ የሚወሰድ ነው ብለዋል አላቶ ክርስቲያን ታደለ መላው ኢትዮጵያውያን የፖለቲካ ፓርቲዎች የሰብአዊ መብት ተቋማት የዲፕሎማቲክ ማህበረሰቡ እንዲሁም ሚዲያዎች ይህንን አስነዋሪ ድርጊት በጽኑ እንዲያወግዙ ተጠያቂነት እንዲሰፍንም ጫና እንዲያደርጉ የህዝብ ተወካዮች ምክር ቤት አባሉም ጥሪ አቅርበዋል ወደ ቤተሰቦቻችን በህግ ማስከበር ሽፋን የሚፈጸሙ ጸረ አማራ እርምጃዎችን በተመለከተ የአማራ ክልል ምክር ቤት የአብን የህዝብ ተወካዮች የሰጡትን መግለጫ ደግሞ እንደሚከተለው እንመልከት በአማራ ክልል ምክር ቤት የአብን የህዝብ ተወካዮች ወቅታዊ ሁኔታን በተመለከተ ባወጡት መግለጫ በህግ ማስከበር ሽፋን የሚፈጸሙ ጸረ አማራ እርምጃዎችን የሚያረጋግጡት የቡድን የበላይነት አይኖርም ብለዋል በዛሬዋ ኢትዮጵያ አመት ቀውስ ጦርነትና ይህንን ተከትሎ የሚፈጠር ውድመትና ሰብአዊ ስቃይ የአንድ ቡድን ብሔራዊ ዓላማ ማስፈጸሚያ መሳሪያዎች ተደርገዋል ብለዋል የምክር ቤቱ አባላት በመደበኛና ኢመደበኛ መልኩ የሚፈጸሙ የቀውስና ግጭቶች አዙሪቶች በጥቂቶች የተያዘን የሀገራዊ መልሶ ብየና ወይንም ዲኮንስትራክሽን ቡድናዊ ዓላማ ማስፈጸሚያ በማድረግ የዜጎችን ስቃይ አብስቷል ከአማራ ህዝብ የሚመጣ የስልጣን ተገዳዳሪነት እንዳይኖር ለማድረግ በሚል ስሌት አማራውን ሁለንተናዊ ረፍት የመንሳት የቀውስ ስትራቴጂ በየጊዜው እየተፈጸመ ቀጥሏለም ሲሉ የምክር ቤቱ አባላት አሳስበዋል ህግ ጥሶ ቀውስ በመፍጠር መልሶ ህግ ማስከበር በሚል ቀውስ ጠማቂነት ደግሞ የአመፅ ማስፈጸሚያ ስልት ተደርጓል ያሉት የምክር ቤቱ አባላት በጠቅላይ ሚኒስትር አብይ አህመድ መንግስት ህግ ማስከበር በሚል ወደረኛን ማውደሚያ መሳሪያ እንጂ የመንግስታዊ ሀላፊነት መገለጫ እንዳልሆነ በስርአቱ መዋቅር የሚፈጸሙ አስነዋሪ ህግ ወጥ ተግባሮች አገር ያወቃቸው ጸሀይ የሞቃቸው መሆናቸውንም አንስተዋል የዜጎችን በህይወት የመኖር መብት የማያከብር መንግስት የመንቀሳቀስ መብትን የገደበ ዜጎች ሀብት የማፍራትና በሀገራቸው የመረጡት ቦታ የመኖር መብትን የነጠቀ መንግስት በይፋዊ የዘር ማጽዳት የሚፈጸምባትን ሀገር እየመራው ነው የሚል መንግስት ስለ ህግ መከበር የሚያወራበት ሞራል እንደሌለውም ነው በአማራ ክልል ምክር ቤት የአብን የህዝብ ተወካዮች የሆኑት ዶክተር በቃሉ ታረቀኝ ዶክተር ተፈሪያልም ዶክተር አስረሳሐኝ ብርሃኑ ሀብታሙ በላይ ወይዘሮ መቤት ደጉም ወይዘሮ ስርጉት በላቸው ሀውልቱ መለሰን የሸዋስ መብራቴ ጌትነት ተስፋ ኑርሊንጋሻው አየነው ተመስገን ጥሩነህ አበበ እንዲሁም ያሬድ የኔ አለም ለፌዴራሉ መንግስት ለአማራ ክልላዊ መንግስት ለኦሮሚያ ክልላዊ መንግስትና ለመላው ኢትዮጵያውያን እንዲሁም የሰብአዊና ዲፕሎማዊ ተቋማት ሁሉ ጥሪያቸውን ያቀረቡት የምክር ቤቱ አባላት አክለውም ሊደረጉ ያሏቸውን ተከታዮቹን ነጥቦች ዘርዝረዋል እንደሚከተለው ይቀርባል አንደኛ የግብርና ግባቶች በአስቸኳይ ለአማራ አርሶ አደር እንዲቀርብ እንጠይቃለን በመላው ኢትዮጵያውያን ላይ የሚፈጸመው ስርዓታዊና መንግስታዊ ጥቃት የአርሶአደሮች ህልውና ላይ ደርሷል በፌዴራልና ክልል መንግስታት ውድቀት በተከሰተ ጦርነት ያለፉትን ሁለት ዓመታት ያለውን ብቻ ሳይሆን የማይተካውን ለጦርነት ሲገብር የከረመው የአማራ አርሶአደር ዛሬ ለሌላ ዙር ጦርነት ተዳርጎ እንዲሁም የአፈር ማዳበሪያ ና ምርጥ ዘር ተከልክሏል አርሶአደሩ በግብርና ግብአት ችግር የዘር ወቅት እያለፈበት በመሆኑ ጥያቄውን በተደራጀ ና በሰላማዊ መንገድ ለመንግስት ቢያቀርብም ከሽንገላ ያለፈ ምላሽ አልተሰጠውም የምርጥ ዘር ና የአፈር ማዳበሪያ ብቻ ሳይሆን የትኛውም መንግስታዊ አገልግሎትና ምርት በፍትሐዊነት በወቅቱና በተፈለገው መጠን ለዜጎች ማቅረብ የመንግስት ዝቅተኛ ግዴታ ቢሆንም የመንግስት አገልግሎ አገልግሎት ቤተኛና በአይተዋር የሚፈጠርበት ሆኗል በአማራ ክልል ምክር ቤት ከመጋቢት አንድ እስከ መጋቢት 3 2015 ዓ በተካሄደ ስድስተኛ ዙር ሁለተኛ ዓመት የሥራ ዘመን አምስተኛ መደበኛ ጉባኤ ላይ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው ከግብአት አቅርቦት ጋር ተያይዞ በ2014 የበጀት ዓመት የተፈጠረው ችግር እንዳይፈጸም ምን እየተሰራ ነው በሚል ከተከበሩ የምክር ቤት አባል ለተነሳላቸው ጥያቄ ሲመልሱ በ2015 በጀት አመት ክልላችን የማዳበሪያ ግብአት እጥረት እንዳይገጥመው በወቅቱ እየተጓጓዘ ና በገበሬዎች ህብረት ስራ ማህበራት አማካኝነት በስርጭት ላይ ነበረ ሲሉ ለምክር ቤት አባላት ገልጸው ነበረ ሆኖም አሁን ላይ ገበሬው በማዳበሪያ እጥረት መዝራት አልቻልንም ብሎ አቤቱታ ሲያቀርብ ደግሞ ወደብ ላይ ደርሶ እየተጓጓዘ ነው ወረዳዎችም አላሰራጭ ብለው ነው የሚል እርስ በርሱ የሚጋጭ ውሃ የማይቋጥር አሳዛኝ ምላሽ ሰጥተዋል ይህ ህዝብ ህዝብንና የክልል ምክር ቤቱን ከመሸንገል ና ከመናቅ የችግሩን ምንጭ በመሸፋፈን በፌዴራልና ና የክልል መንግስታት ቸልተኝነት ና ደባ የተፈጸመ ለመሆኑ ማሳያ ነው በመሆኑም አንድ ሰኔ የነቀለውን አርሶ አደር አስር ክረምት እንደማይመልሰው እየታወቀ የግብርና ግባትን በመከልከል አማራ ገበሬ ላይ የሚፈጸመውን መንግስታዊ ሸፍት በጽኑ እናወግዛለን የክልሉ ምክር ቤት አስቸኳይ ስብሰባ በመጥራት በጉዳዩ ላይ ተወያይቶ ገበሬው ማሳውን ሸፍኖ የሚከምርበትን አፋጣኝ አቅጣጫ እንዲያስቀምጥ ጥሪ እናቀርባለን የግብርና ስራ መውደቅና መቋረጥ ዳፋው ለሁሉም የሀገራችን ህዝቦች የሚደርስ በሆኑ መላ ኢትዮጵያውያን ከአማራ ገበሬ ጎን እንድትቆሙ እናሳስባለን ሁለተኛ በህግ ማስከበር ሽፋን በአማራ ላይ የተከፈተው ጦርነት በአፋጣኝ እንዲቆም እንጠይቃለን ለህግና ስርዓት ያለውን ንቀትና አቅላይነት በተግባር ደጋግሞ ያረጋገጠው የበለጽግና መንግስት ህግ ማስከበርን ለፖለቲካዊ ሸፍጥና ተገዳዳሪን የማድቀቂያ ሽፋን ሲያድርገው ከርሟል አሁንም አጠናክሮ ቀጥሏል የአማራ ክልል ምክር ቤት የአብን አባላት የአማራ ክልልን የጸጥታ መዋቅር የመበተን ጉዳይ የክልሉን ነባራዊ እውነታዎች ያላገናዘበ ከክልሉ የጸጥታ መዋቅርም ሆነ የክልሉ አመራርና የህዝብ እንደራሴዎች ያልመከሩበት አደገኛ እርምጃ መሆኑን መጋቢት ሰላሳ ቀን 2015 ዓ በወጣው መግለጫ አሳውቀን ነበር ሆኖም ጉዳዩ የፌዴራል መንግስትን የሚዘውሩ ቡድኖች ፖለቲካዊ ደባን ማስፈጸሚያ ስ ስለነበረ በሚዲያ ከሰው በሚዲያ አፈርሰው በሚዲያ ጦርነት በማወጅ የክልሉን የጸጥታ መዋቅር እንዲፈርስ ተደረገ አላማው የጸጥታ ኃይሉን በማፍረስ በአማራ ህዝብ ላይ ጦርነት ማወጅ የነበረ በመሆኑ ወዲያው የህግ ማስከበር በሚል ክልሉ ላይ ጦርነት ታወጀ በታሪካችን ወደር የሌለው የሰሜኑ ጦርነት ህግ ማስከበር በሚል ሽፋን ሚሊዮኖች ያለቁበት በትሪሊዮን ብር የሚገመት ሀብት የወደመበት ነው ዛሬም በህግ ማስከበር ስም በአማራ ህዝብ ላይ ግልጽ መንግስታዊ ጦርነት አውጇል በመንግስት በኩል ያለውን ሁኔታ ከኢንቴንስቲፍ ኦፍ ሆስቲሊቲ ና ኦርጋናይዜሽን አንጻር ስንመለከተው ከመደበኛ ጦርነት ውጪ ሌላ ሊባል የሚችል አይደለም ትላንት ዋጋ ክፍሎ ስርዓቱንና ሀገርን የታደገው የአማራ ልዩ ሀይልና ና ፋኑ የስርዓቱ ገዢዎች ፖለቲካዊ ና ቀጠናዊ ስሌቶችን ለማሳካት ሲባል ክህደት ተፈጽሞበት እየተወጋ ይገኛል ከሁለት አመት የሰሜኑ ጦርነትና የጦርነት ድጋፍ ጫናዎች የተረፈውን ወገናችን በሌላ ጦርነት እየተገደለ ነው ሀብትና ንብረቱም እየወደመ ነው ስለሆነም አሁን የፌዴራሉ መንግስት በአማራ ክልል እየፈጸመ ያለው ድርጊት መንግስታዊ ሽብር እንጂ ህግ ማስከበር ባለመሆኑ አንደኛ የፌዴራል መንግስት ከህግ ውጭ በአማራ ክልል የሚያደርገውን ጣልቃ ግንኙነት በማቆም ለአላስፈላጊ ጦርነት ያስገባውን ጦር በአስቸኳይ ወደ ካምፕ እንዲመልስ እንጠይቃለን ሁለተኛ የክልሉ ምክር ቤት ከህግና አሰራር ውጪ በፌዴራል መንግስቱ በህዝባችን ላይ በከፈተው ጦርነት ላይ በመወየት አስፈጻሚ አካሉን ማብራሪያ እንዲጠይቅ እንጠይቃለን ሶስተኛ የአማራ ክልል መንግስት ትላንት ግዴታውን መወጣት ባልቻለበት ወቅት ደርሰውለት ከውድቀት የታደጉት የአማራ ልጆችን ማሳደድን አቁሞ በምክር ቤት አባላትና በሚመለከታቸው አካላት በኩል ከልዩ ኃይልና ፋኗ አደረጃጅቶች ጋር አግባብነት ያላቸው ምክክሮች እንዲያደርግን ጠይቃለን አራተኛ በህግ ማስከበር ሰበብ ከክልል ውጭና በክልሉ በማንነታቸው ምክንያት የታፈኑና በየማጎሪያው ያሉ አማራዎች እንዲፈቱ ና የተያዘው አማራ ለይቶ ማሳደድ በአስቸኳይ እንዲቆምን ጠይቃለን ኢትዮጵያን የአማራ የስቃይ ምድር የማድረግ ማድረግ ስርዓታዊ መሸከም ከሚቻለው በላይ አይነተ ብዙ ሆኗል የደረሰው ድመት ጅምላ ግድያ መፈናቀል ሳያንስ በደሉን የተናገሩ ና በደሉን የሚያሰሙ የአማራ ልጆች መንግስት ይፈጽመዋል ተብሎ በማይገመት ሁኔታ ልክ የማፊያ ቡድኖች እንደሚያደርጉት እያፈኑ መሰወርን ማሰቃየት የጅምላ ስር ና ማሳደድ እየተፈጸመ ነው በተለይም በአዲስ አበባ ና የኦሮሚያ ክልል ትምህርት ቤቶች ሳይቀር የአማራ ማጎሪያ ና ማሰቃያ እስር ቤት እየተደረጉ ስለመሆኑ በአስር ሺዎች የሚቆጠሩ ታሳሪዎች ሁኔታ የሚመሰክረው ሀቅ ነው Редактор субтитров А.Семкин Корректор А.Егорова ስለሆነም የአማራ ልጆችን እያፈኑ በጅምላ በማጎር ዳር የሚጸና መንግስታዊ ስልጣንም ሆነ ዳር የሚደርስ አላማ እንደማይኖር በማመን ህግ እየጣስኩ ህግ አስከብራሉ የሚለው መንግስት ከዚህ ህግ ወጥና ጸረ አማራ ተግባር እንዲታቀብ ደጋግመን እናሳስባለን ይህ ፍጹም ጸረ አማር የሆነ ሁሉን አቀፍ የአማራ ጥቃት እንዲቆም ለመንግስት ለመላ ኢትዮጵያውያንና ሌሎች አካላት ሁሉ ጥሪ እናቀርባለን አምስተኛ በህግ ማስከበር ስም በማንነታቸው ምክንያት በጅምላ የታሰሩ ወጣቶች ምሁራን የማህበረሰብ አንጌዎች የሃይማኖት አባቶችና ልዩ ልዩ አደረጃጀት መሪዎች የዓለምንም ቅድመ ሁኔታ ከእስር እንዲፈቱና በዚህ ሂደት በንጹሐን ላይ ወንጀል የፈጸሙ የጸጥታና የመንግሥት አስፈጻሚ አካላት በህግ ተጠያቂ እንዲሆኑ እንላለን ስድስተኛ መላው ኢትዮጵያውያንና ዲፕሎማቲክ ማህበረሰብ ይህንን ታሪክ ይቅር የማይለውንና መንግሥት ህግ ማስከበር እያለ የሚያቃልለው ጦርነት እንዲቆም ጫና እንዲያሳርፈውን ጠይቃለን በሌላ በኩል የአማራ ክልል ሉአላዊ አስተዳደር መብቶች እንዲከበሩና ጣልቃ ገብነቶችም እንዲቆሙ እንጠይቃለን ሀገራዊ ጉዳዮችን በማዕከላዊነት የመጠቅለል ዘንባሌ የጭቆና መሳሪያ ሆነዋል የፓርቲ ፖለቲካ ማዕከላዊነት የህዝብን ሉዓላዊ የራስ አስተዳደር መብቶችና መዋቅሮች የመሻር መብት የላቸውም የወታደራዊ ና ብቸኝነት መብቶችን በማዕከላዊነት በብቸኝነት የመጠቅለል ሙከራዎች የክልሎችን ህጋዊ መብት ድንበሮችን የሚያፈርስ ሊሆን አይገባም አሁን መንግስት ህግ እያስከበርኩ ነው የሚለው በህገ መንግስቱ ዳር ድንበር የመጠበቅ ኃላፊነት የተሰጠውን የመከላከያን ከህግና ከአሰራር በሕግ በህገወጥ መንገድ በመጠቀም ነው የአማራ ብሔራዊ ክልላዊ መንግስት ምክር ቤት የተለየ ሁኔታ አጋጥሞኛል በሚል የፌዴራል መንግስቱንና የመከላከያ ድጋፍ ባልጠየቀበት ሁኔታ በፌዴራል የሚገኙ ጥቂት የክልሉን ተወላጅ ሹመኞችን በመጠቀምና በእነሱ አማካኝነት ክልሉን ከአዲስ አበባ የመምራት ፍላጎትና ሙከራ በተደጋጋሚ ታይቷል ስለሆነም የፌዴራሉ መንግስት የክልሉን አመራርና ምክር ቤቶችና ሀላፊነቶችን እየተጋፋ ይገኛል የፌዴራሉ መንግስት ባልታወጀ የአስቸኳይ ጊዜ አዋጅ የአማራ ክልልን በቀጥታ እያስተዳደረ ይገኛል በመሆኑም የክልሉ ምክር ቤት ከህግና አሰራር ውጪ በፌዴራል መንግስቱ እየተፈጸመ ያለውን ጣልቃ ገብነትና በህዝባችን ላይ እየደረሰ ያለውን ውድመት ላይ በመወያየት አቋም እንዲይዝ እንጠይቃለን በአዲስ አበባ ና በኦሮሚያ ክልል የሚፈጸመው የዘር ማጽዳትም በአስቸኳይ እንዲቆም እናሳስባለን። መንግስት እየፈጸመው ያለው አለም አቀፍ ወንጀል ለሀገራዊ አንድነት የማይበጅ ለህዝቦች አብሮነት የማይጠቅም ዘላቂ ቅራኔን የሚፈጥር መሆኑን በማሰብ የኦሮሚያ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር ከሚፈጽሙት ኢሳባዊ ድርጊት እንዲታቀቡ እንጠይቃለን የአማራ ክልልን የጦርነት መልሶ ግንባት አቅድም ይፋ ሆኖ በተግባር እንዲጀመር እናሳስባለን የአማራ ህዝብ የተጋረጠበትን ሁሉን አቀፍ መንግስት መር የህልውና አደጋ ለመቀልበስ ከመቼውም ጊዜ በላይ አንድ ሆኖ እንዲቆምም እናሳስባለን በክልሉ ምክር ቤት የምንገኝ የአብን ተወካዮች ለህዝባችን ሁሉን አቀፍ ደህንነት ከፊት የምንሰለፍ መሆኑን እናረጋግጣለን ሲሉ ነው በአማራ ክልል ምክር ቤት የአብን የህዝብ ተወካዮች ግንቦት 28 ቀን 2015 ዓ ም በወጡት መግለጫ ያሳወቁት ወደ መጨረሻው ረሳችን ደግሞ እንሻገር በአማራ ህዝብ ላይ ዘር ማጥፋትና ዘር ማጽዳት የመሳሰሉትን ከባድ ወንጀሎችን የፈጸሙ መንግስታት ተጠያቂ የማይደረጉት የአማራ ህዝብን ሰቁቃ በሚመጥን መንገድ ከአማራው ልሂቅ በኩል ኮስታራ ትገል ባለመደረጉ መሆኑ ተገለጸ ከፕሮፌሰር አስራት እልፈት ወዲህ የአማራ ህዝብ ጋረጠበትን የመኖሪያ ለመኖር ስጋትን የሚመጥን ትግል ማድረግ እንዳልቻለ የገለጸውም የአማራ ህዝባዊ ኮሚቴ ይህን የትግል ክፍተትን ለመሙላት እየተንቀሳቀስኩ ነው ብሏል ከግማሽ መት ዓመት ወዲህ ባለው የኢትዮጵያ የፖለቲካ ስሪት ውስጥ እንደ አማራ ህዝብ የመከራ ዶፍ የወረደበት ህዝብ በኢትዮጵያ ምድር አለመኖሩን የጠቀሰው ኮሚቴው በአለም ላይ በከፍተኛ ወንጀልነቱ የሚጠራው መንግስታዊ የዘር ማጥፋት እንኳ ሳይቀር በአማራ ህዝብ ላይ ለግማሽ መት ዓመት ሙሉ ያለ ከልካይ እንደተፈጸመ አስታውሷል ይህን አሰቃቂ ወንጀል የፈጸሙት ትህነግና ያውኑ የአብይ አህመድ አገዛዝ መሆናቸውንም ጠቅሷል ሆኖም ግን እነዚህ አካላት አሰቃቂ የዘር ጭፍጨፋዎችንና ኩ ተግባራትን በአማራ ህዝብ ላይ የፈጸሙ ቢሆንም በአማራ በኩል ግን ሰቆቃውን በሚመጥን መልኩ የተደራጀ ሀይል አለመኖሩ ተጠያቂ እንዳይሆኑ እንዳደረጋቸው ኮሚቴው ገልጿል የአማራ ህዝባዊ ኮሚቴ ከሁለት አመት በፊት የአማራ ህዝብን ጥቃት መቀበል ባቃታቸው የአማራ ተወላጆች የተመሰረተ የአማራ ተቆርቋሪዎች ስብስብ ነው ተብሏል ኮሚቴው ከተመሰረተበት ጊዜ ጀምሮ በርካታ ስራዎችን ስለ መስራቱ አንስቷል የአማራ ህዝባዊ ኮሚቴ እያደረግኳቸው ያሉ እንቅስቃሴዎች ወይንም ህዝባዊ አመጾች በኦነግ ብልጽግናም ሆነ በተላላኪው የአማራ ብልጽግና ዘንድ ከባድ ራስ ምታት እንደፈጠሩ ተጨባጭ መረጃዎች አሉ የኦነግ ብልጽግና መንግስት ዘንድም ራስ ምታትን ፈጥሯል ብሏል አገዛዙ የአማራ ተወላጆችን እየሰበሰበ ወደ እስር ቤት ማጋዝ ጀምረውም ከኮሚቴው እንቅስቃሴ በኋላ መሆኑን ጠቁሟል የአማራ ህዝብ ትግል ገና የተጀመረ በመሆኑ ህዝቡ ለተጨማሪ ተከታታይ ትግሎች ራሱን እንዲያዘጋጅ ሲልም ኮሚቴው አሳስቧል